تقرون بس ها سبيشاليزد هوسبيتال بيتيوبيا قدمت يهك من ناتم رسبيتو تراندو نو بس راز دين سلسارات تامت امرت باك اداموي از اي حيلة سلاسي سيم مسرت على ما ونصفتو راسو نياد رجة تو داداري مهنون تاسابي بمادرق نبر هوسبيتالو بهز بمواج ويتغن باسيون جنزبور لما السباسبم بوند بمشت باعتك علي كارات ميليان بربلي قبي تغين طوال هوسبيتالو تاديا بتقاقم بيت كفتان ديك اتل يلوت انكسكاسي مجمروم تنقروال كوليجونا هوسبيتالو راساچون ريفورم بمادرگنا بمازگاجت وده تشاله انكسكاسي بمقبات لا يگنيال يگري ماسگنيا مسكوچين بملييتنا ممريوچين بمقرط لا يگنيال انداندوچو مسكوچ بقربو وده سرا يگبالو لمثالين بتنانتنا وقلت በንግድ ስራ ትምህርት ቤት የማህበረሰብ አቀፍ አገልግሎት ፋርማሲ ከፍተናል። ይሁን እንጂ ሆስፒታሉ ለሚያካሂደው የለውጥ እንቅስቃሴ አሁን ያለው መሰረተ ልማት ዘመኑን የዋጀ ባለመሆኑ የአዲስ አበባ ከተማ አስተዳደር ከዚህ ቀደም ቃል የገባለትን መሬት እንዲሰጠው ጠይቋል። ከ9 አመታት ገደማ በፊት የአዲስ አበባ አስተዳደር 131000 ስኩዌር ሜትር ቦታ በካቢኔ ወስኖ ቃል የገባልን ሲሆን ከምናገለግለው የህሙማን ብዛት ከምናስተምረው የተማሪዎች ቁጥር አንጻር የከተማው መስተዳድርም ሁኔታዎችን ከግምት ውስጥ አስገብቶ ሙሉ ለሙሉ ባንባ ይባል አብዛኛውን ቦታ መልሶ ይሰጠናል ብለን እናምናለን። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በበኩላቸው ዩኒቨርሲቲው የራስ ገዛ አስተዳደርነቱን ለማድረግ የዩኒቨርሲቲው ማህበረሰብ ድጋፉን እንዲያጠናክር ጠይቀዋል። መንግስት ፍቃደኛ ሆኖ ዩኒቨርሲቲውን አውቶኖሚ ለማድረግ የጫፍ ላይ ደርሷል። እንደ እድል ሆኖ ራሳችንን አሻሽለን የበለጠ የምንሰጠውን የመማር ማስተማር የምርምርና የማህበረሰብ አገልግሎት የላቀ ማድረግ የምንችለው በዚህ መንፈስ መሄድ ስንችል። ሆስፒታሉ በአሁኑ ሰዓት በህክምና ትምህርት ቤቱ በአራት የመጀመሪያ ዲግሪ ፕሮግራም በ72 የድህረ ምረቃ ፕሮግራም የሚያስተምር ሲሆን በ519 የአዋቂና በ158 የህፃናት አልጋ ህክምና ይሰጣል። በአመትም ከግማሽ ሚሊየን በላይ ተመላላሽ ታካሚዎችንም ያስተናግዳል።